ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ እንኳን ወደ እዚህ ቻናል በሰላም መጣችሁ ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ በዛሬው ቪዲዮአችን የምናየው ስለ ኢንተግመንተሪ ሲስተም ፓርት 2 ሲሆን እስከመጨረሻው አብራችሁን ቆዩ ቪዲዮአችን ላይክ አድርጋችሁ ጀምሩት እንደምትወዱት እርግጠኛ ነኝ ውድ አድማጮቻችን በባለፈው ቪዲዮ ፓርት 1 ኢንተግመንተሪ ሲስተም ፓርት 1 ስለ ኢንተግመንተሪ ሲስተም አጠቃላይ ኦቨርቪው ከዛም ስለ ኢንተግመንተሪ ሲስተም ፋንክሽን እንዲሁም ስለ ኤፒደርሚስ ኦቨርቪው ከዛም ፋንክሽን ኦፍ ኤፒደርሚስ ሴልስ አራት ሴል የሚሆኑ በኤፒደርሚስ ላይ የሚገኙ ከዛም ላየርስ ከ5 እስከ 6 5 ወይም 6 ላየሮችን ሊሆን እንደሚችሉ የኤፒደርሚስን አይተናል ማለት ነው ዛሬ ደግሞ ስለ ደርሚስ ስለ ሃይፖደርሚስ ከዛም ደግሞ ስለ ኔል ሄር እና ግላንዶች እና ያለን በፓርት 2 ማለት ነው እስከመጨረሻው በጥሞና ተከታተሉን ደርሚስ ስንል እንግዲህ የስኪን ሁለተኛው ላየር ነው ስለዚህ ደርሚስ ሜሶዶርማል ኦሪጅን ነው ያለው ኤፒደርሚስ ኤክቶደርም ነው ብለናል ደርሚስ ደግሞ ሜሶዶርም ነው ስለዚህ ኢትስ ዲፐር ላየር ኦፍ ዴንስ ኢሪጉላር ኮኔክቲቭ ቲሹ containing collagen and elastic fiber collagen fiberochin na elastic fiberochin be ust yazelo malatno selezi demo tinkarim elasticity indinor yadergal malatno selezi dermis ka epidermis na epidermis akal lehono basement membrane katlo yemikin huletenya layer no malatno selezi epidermis yerasu basement membrane allo keza katlo yegenyal malatno na within epidermis epidermis ust blood vessels yoralu vein and arteries nerves yoralu ዊዝ ግላንዶች ግላንዶች ይኖራሉ ሲዊት ግላንድ እና ሴባሽየስ ግላንድ ስፔሻሊ ሄር ፎሎኪውልስ የሚገኙት በሙሉ ደርሚስ ላይ ነው ማለት ነው ኢምቤድድ ኢን ዘ ደርማል ላየር ያው ደርማል ላየር ወይም ደርሚስ ላይ ይገኛሉ ማለት ነው ዘ ማጆሪቲ ኦፍ አፔንዴጅስ ኦፍ ዘ ስኪን አር ኮንቴንድ ዊዝን ደርሚስ አብዛኞቹ አፔንዴጅ ለምንጠራቸው ደርሚስ ላይ ነው የሚገኙት እንግዲህ ሄር ፎሎኪውል እዛ ተገኘ ግላንዶቹ እዛ ተገኙ ማለት ነውና አብዛኞቹ ደርሚስ ላይ ነው የሚገኙት ማለት ነው ስለዚህ እንደወራ ነው እዚህ በላይ ያለው ኤፒደርሚስ ነው እስከዚህ ድረስ ያለው ደግሞ ደርሚስ ነው ማለት የሰፊው ላየር ደርሚስ ነው እንደተባለው ሄር ፎሎኪውሎቹ ግላንዶቹ ሴባሽየስ ግላንድ ከዛ ደግሞ ስዊት ግላንድ የሚመሰሰል ብለድ አርተሪ ቬን ብለድ ቪዝሎቹ ነርቮቹ አብዛኞቹ የት ይገኛሉ ደርሚስ ላይ ይገኛሉ ስፔሻሊ ደግሞ ሪቲኩላር ላየር ላይ ይገኛሉ አብዛኞቹ ሪቲኩላር ላየር ነው የሚገኙት ማለት ነው ስለዚህ ይሄን ይመስላል ይሄን ሲመስል ደርሚስ አሁን ደርሚስ ሁለት ላየር አለው አንደኛው ከዚች ጀምሮ እስከ ስትረስ ያለችው ነች አንድ አምስተኛም ቶ ነው ፓፒለሪ ላየር ነች ሁለተኛው ደግሞ ከዚህ ጀምሮ እስከ ስትረስ ያለው ነው አራት አምስተኛ ይሄ ደግሞ ሪቲኩላር ላየር ይባላል ማለት ነው ስለዚህ ቱ ሜጀር ሪጅንስ ኦፍ ደርሚስ ደርሚስ ሁለት ሜጀር ሪጅን ወይም ፓርት አሉት አንደኛው ፓፒለሪ ሪጅን ሲሆን ሁለተኛው ደግሞ ሪቲኩላር ሪጅን ነው ስለዚህ ፓፒለሪ ሪጅን ስንል ኢት ኢዝ አ ሱፐርፊሻል ከደርሚስ ውስጥ ሱፐርፊሻል እሱ ነው ኢት ኢዝ አ ሱፐርፊሻል ደርሚስ ኢት ኢዝ አ ሱፐርፊሻል ፖርሽን ኦፍ ደርሚስ ኢት ኢዝ አባውት 1/5 ኦፍ ዘ ደርሚስ ከደርሚስ አንድ አምስተኛውን የሚይዘው እሱ ነው ማለት ነው ትንሽ ነው በመጠን consists of aeroral connective tissue with thin collagen fiber and fine elastic fiber እዚህ ጋር የሚያወራው ምንድነው aeroral dense አይደለም እንትኑ the connective tissue dense አይደለም ስለዚህ aeroral connective tissue ነው ያዘው ስለዚህ collagen fiberዎች በጣም thin ናቸው elastic fiberዎች ደግሞ fine ናቸው አሁን ዲፈረንሱ ከreticular layer ላይ ሁለቱም reticular layerም collagen fiber እና elastic fiber አለው ዲፈረንሱ ምንድነው የሪቲኩላር ላየር ኮላጅን ፋይበር ቲክ ነው የሪቲኩላር ላየር ኤላስቲክ ፋይበር ደግሞ ኮርስ ነው ማለት ነው ስለዚህ ትንሽ የሪቲኩላር ላየር ጠንካራ ይላሉ ኮላጅን እና ኤላስቲክ ፋይበሮቹ የነዛኞቹ ደግሞ በጣም ቲን ናቸው ማለት ነው የፓፒለሪ ሪጅን ሌላው ኮንቴይን ደርማል ፓፒላ ዛት ሃውስ ብለድ ካፒላሪስ ደርማል ፓፒላ ስለዚህ ፓፒለሪ ሪጅን ደርማል በውስጡ ደርማል ፓፒላ የሚባሉ ይዟል ዛት ሃውስ ብለድ ካፒላሪ ቻውስ የሚያደርጉ ደርማል ፓፒላ የሚባሉ ይዟል ሌላው ኮርፖስልስ ኦፍ ተች ኤ ተችን ሰንስ የሚያደርጉ ፓርቶች ይዟል ከዛ ፍሪ ነርቭ ኢንዲንግ እነ ሶስቱን ነው ያዘው በጣም አብዛኛው ነገሮች አሉት ሪቲኩላር ላየር ነው ያለን ስለዚህ ኢን ዘ ፓፒላሪ ሪጅን ደርማል ፓፒላ ኮርፖስልስ ኦፍ ተች ኤንድ ፍሪ ነርቭ ኢንዲንግ ሲገኛሉ ማለት ነው
ሪቲኩላር ላየር ወይም ሪቲኩላር ሪጅን ደግሞ አንድ አምስተኛ የሚሆነው ዲፐር ፖርሽኑ ነው ማለት ነው። ሪቲኩላር ላየር አማን ነው አራት አምስተኛ የሚሆነው አራት አምስተኛ የሚሆነው ዲፐር ፖርሽኑ ነው ማለት ነው። የደርሚስ ዲፐር ፖርሽን አራት አምስተኛ የሚሆነው ፓርት ያ ማለት ትልቁ ፓርት ማለት ነው ሪቲኩላር ሪጅን ነው ብለን ጠራዋለን። ስለዚህ ይሄ ደግሞ የሚይዘው ዴንስ ኢሬጉላር ኮኔክቲቭ ቲሹ ነው የሚይዘው ዊዝ ባንድልስ ኦፍ ቲክ ኮላጅን ኤንድ ሳም ኮርስ ኢላስቲክ ፋይበር ኮርስ ኢላስቲክ ፋይበሮችን እና ቲክ ኮላጅን ፋይበሮችን ይዟል ማለት ነው። ስፔሲስ ቢትዊን ፋይበርስ ኮንቴን ሳም አዲፖስ ሴልስ በአንድ ፋይበር እና በሌላኛው ፋይበር መካከል በሚገኘው ስፔስ ላይ አዲፖስ ሴሎች ይገኛሉ። ሳም አዲፖስ ሴሎች ሄር ፎሊክሎች ይገኛሉ፣ ነርቮቹ፣ ብለድ ቪዝሎቹ፣ ሴባሼስ ግላንዶቹ እና ስዊት ግላንድ ወይም ሴዶሪፈርስ ግላንዶች ይገኛሉ ማለት ነው። ስለዚህ እነዚህ ሄር ፎሊክል፣ ስዊት ግላንድ ወይም ግላንዶቹ ቅድም ምን ብለናል? ከኤፒደርሚስ ይልቅ ደርሚስ ላይ ይገኛሉ ብለናል። ከደርሚስ ደግሞ ሪቲኩላር ሪጅን ላይ ይገኛሉ ማለት ነው። ስለዚህ ይሄን ይመስለ በዲፈረንሳቸው በፓፒለሪ ሪጅን እና በሪቲኩላር ሪጅን ይሄን ይመስላል ዲፈረንሳቸው ማለት ነው። ኔክስት ኢዝ አባውት ሃይፖደርሚስ። ሃይፖደርሚስ ስንል ሃይፖ ማለት ቢለው እንደማለት ነው። ደርሚስ ከደርሚስ በታች የሚገኝ ነው። ሃይፖደርሚስ ኢዝ አ ላየር ኦፍ ሉዝ ቫስኩላር ኮኔክቲቭ ቲሹ ኢንፊልትሬትድ ዊዝ አዲፖሳይት። በውስጡ አዲፖሳይት የሚባል ሴሎች ያ ፋት የሚያመርቱት ነው። አዲፖሳይት የሚባል ፋቶችን ይዟል። ሌላው ኮኔክቲቭ ቲሹ ግን የተሰራው ከሉዝ ኮኔክቲቭ ቲሹ ነው ማለት ነው። ኢት ኮረስፖንድስ ቱ ዘ ሱፐርፊሻል ፋሻ ኦፍ ግሮስ አናቶሚ። ግሮስ አናቶሚ ላይ ሱፐርፊሻል ፋሻ የምንለው በሌላ አባባል ሃይፖደርሚስ እንደማለት ነው። ስለዚህ ሃይፖደርሚስ የምንለው ፓርት ስቶርስ ኢነርጂ ፋት አኩሙሌት ወይም ፋት ስቶርድ ስለሚያደርግ ስቶርስ ኢነርጂ ያደርጋል። ፕሮቫይድስ ኢንሱሌሽን ኤንድ ፓዲንግ ስራ ይሄን ፋንክሽን እንዲያደርጋል። ሌላው ኢት ፋስትንስ ዘ ስኪን ቱ ዳንደርሊንግ መስልስ ኤንድ አዘር ስትራክቸርስ። በሌላ አባባል ስኪንን ከላይ የደርሚስና ኤፒደርሚስ እንደማለት ነው። ስኪንን ከታችኞቹ ከሱፐርፊሻል ፋሻ ዲፋሻ አለ፣ ከዛ መስል ነው የሚቀጥለው። መስልን ከስኪን ጋር የሚያገናኘው ወይም ፋስት የሚያደርገው የሚያጣብቀው ይሄ ሃይፖደርሚስ የምንለው ፓርት ነው ማለት ነው። ስለዚህ ይሄ ደርሚስ ሲሆን ይሄ ነጭ ፋቱ ነው የምታዩት ፓርት ሃይፖደርሚስ ነው ማለት ነው። ስለዚህ this is about hypodermis. skin types ሁለት አይነት ነው ያለው። ቲክ ስኪን እና ቲን ስኪን ሁለት አይነት ስኪን ታይፕ ነው ያለው። ቲክ ስኪን የምንለው ፋውንድ ኦን ሶልስ ኦፍ ፊት ኤንድ ፓልምስ ኦፍ ሃንድስ። ቲክ የምንላቸው ፊት አካባቢ ይሄ እጃችን መዳፍ ፓልም የምንለው አካባቢ እና ፊት ደግሞ እግራችን ሶል አካባቢ ይገኛል ማለት ነው እና ከንፈር። ስለዚህ ሌላው እዛው ጋር የተያዙ ፊንገር እና ቶይ ይጨምራል። እዚህ ቦታ ላይ የሚገኙት እንትኖች ቦታዎች ሀረ ይሄ ቲክ ስኪን ነው የሚባሉ፣ ምክንያቱም ብዙ ጊዜ ስራ ስለምንሰራባቸው ፍሪክሽን ስለሚያጋጥማቸው ቆዳችን ጠንከር ያሉ ናቸው። እነዚህ ቲክ ስኪን ነው የምንላቸው። ስለዚህ ላክ ኦፍ ሄር ፎሎኪውል ሴባሽስ ግላንድ። ሄር ፎሎኪውል የላቸው፣ ምክንያቱም ጸጉር አይበቅልበትም ቦታው። ሴባሽስ ግላንድ የላቸውም። ኖ ሄር መስል ወይም አሬክተር ፕሊ መስል የሚባል የለውም። ሌላ ኢት ኮንስ ኦፍ ፋይቭ ኢፒደርማል ላይ እንዳልኳችሁ ጠንከር ያለ ቦታ ለፍሪክሽን የተጋለጠ ስለሆነ አምስት ይዟል ማለት ነው። ማን ተጨምሯል ማለት ነው? ስትራተም ሉሲዲ የሚባሉት ስለተጨመረ ማለት ነው። ፋይቭ ከያዙት ግን ስትራተም ሉሲዲ የሚባል አይኖርም ማለት ነው። ስለዚህ ይህን ይመስላል። ሌላው ቲክ ስኪን ነው፣ ቲን ስኪን ነው። ቲን ስንል ደግሞ የትኛውም ከአሁን ቀጠራ ናቸው ከፓልም ከሀንድ ና ዊዝ ፊንገር ናት ወይ ውጭ እንዲሁም እንትን አካባቢ ይሄ ከንፈር ሊፕ ውጭ እዛ ውጭ ያሉ የሰውነታችን ክፍል በሙሉ ቲን ስኪን ነው የምንለው። ፋውንድ ኤቭሪዌር ኤልስ ኦን ዘ በዲ ሙሉ ለሙሉ ፋውንድ ኤቭሪዌር ኤልስ ኢን ዘ በዲ ሙሉ ለሙሉ ከእግር እስከ ጭንቅላት ድረስ ያለው እና አሁን ካልናቸው ውጭ ያለው በሙሉ ቲን ስኪን ነው የሚገኘው። ኮንቴን ፎር ላየር ነው፣ ቅድም እንዳልኩት አራት ላየር ነው ያለው ቲን ስኪን። ማን የለውም ማለት ነው? ስትራተም ሉሲዲየም። በሌላ አባባል ቲን ስኪን ማንን ይዟል ማለት ነው? ስትራተም ሉሲዲየምን ይዟል ማለት ነው። the remaining four layers are thinner than those of thick skin. እንደገና ሌላ ሌት የሚያደርገው ደግሞ ስትራተም ሉሲዲየም አለመኖሩ ብቻ ሳይሆን ቲን ስኪንን ሌት የሚያደርገው ሌሎቹ ቀሪዎቹ አራቶቹ ራሱ ከቲክ ስኪን ጋር ሲወዳደሩ እንትናቸው ቲነር ናቸው፣ ስስ ናቸው ላየሮቹ ብዛታቸው። ስለዚህ ይሄን ይመስላል እንትናቸው ማለት ነው። ዲፈረንሳቸው በቲክ ስኪን እና በቲን ስኪን ያለው ዲፈረንስ ይሄ ነው። ሌላው ስኪን ከለር ነው። ባይ ዘ ወይ ስሪ ፋክተርስ ወይም ስሪ ፋክተርስ ወይም ስሪ ፒግመንትስ ዲተርማይን ደ ስኪን ከለር።
ስለዚህ 3 pigments that impart wide variety of color to the skin. ስለዚህ እነዚህ 3 ከለሮች ናቸው 3 pigments melanin, hemoglobin, carotene ይባሉ pigments wide variety of colors in the skin. ቆዳችን ላይ የተለያየ ከለር እንዲኖረን ያስችላሉ ማለት ነው። በሰው ልጅ ራሱ የሜላኒን መጠን በጣም ብዙ ከሆነ ሰውየው ጥቁር ነው የሚሆነው ቆዳው ማለት ነው። የሄሞግሎቢን ወይም ካሮቲን መጠን በጣም ከጨመረ ደግሞ ሰውየው ቀይ ነው የሚሆነው ማለት ነው። ስለዚህ አሁን ነጮቹ ፈረንጆቹ ወይም ነጮቹ የሜላኒን መጠናቸው በጣም ዝቅተኛ ሆኖ የሄሞግሎቢን እና የካሮቲን መጠናቸው በጣም ከፍተኛ ነው ማለት ነው። ስለዚህ አሁን ሜላኒን መጠን በጣም ሲጨምር ጥቁር የሆነ ነው የምንመጣው፣ ሲቀንስ ደግሞ ነጭ ነው የምንሆነው። ይሄ ነው አንዱ እንትኑ የሜላኒን እንግዲህ አፍሪካ ላይ ይበዛል ማለት ነው። በሌላ በኩል የሜላኒን ደግሞ ጥቅም ይሄ አልትራቫዮሌት ራዲየሽን ወይም ካንሰር የሚያመጡ ጨረሮችን የመከላከል ባህሪ ያለው ሜላኒን ማለት ነው። ስለዚህ በሌላ አባባል የስኪን ካንሰርን ለስኪን ካንሰር እንዳንጋለጥ ይረዳል ማለት ነው። ስለዚህ አፍሪካ መሆን ሞር ሜላኒን አለው፣ ስለዚህ ሞር ጥቁር ነው የሚሆነው ቆዳው ማለት ነው። ግን ለካንሰር የመጋለጥ እድሉ ግን ዝቅተኛ ነው የሚሆን ማለት ነው። ፈረንጆቹ ደግሞ እንዲሁ ለካንሰር ብዙ ጊዜ ስኪን ካንሰር ይጋለጣሉ ነጮቹ። ለዛ ነው በከሜላኒን እጥረት ጋር ተያይዞ ነው። ስለዚህ ኮስት ኤንድ ቤኔፊቱን ራሳችሁ እንትን ማየት ትችላላችሁ። ሜላኒን ቢያንስብን ነው ቢበዛ የሚለውም ለማየት ማለት ነው። ስለዚህ ስኪን ከለር እንደዚህ ሶስቶቹ ዲተርማይን ያደርጉታል። ሌላው አፔንዲጅስ ኦፍ ዘ ስኪን ነው። አፔንዲጅስ ኦፍ ዘ ስኪን ስንል አፔንዲጅስ ማለት የ appendages of the skin ስንል እንግዲህ skinን integumentary system ያደረጉት እንግዲህ እነዚህ በመጨመራቸው ነው። hair, nail እና skin glands ሶስቱ በአጠቃላይ ምን ይባላሉ? appendages of the skin ወይም derivatives of the skin ተብሎ ይጠራሉ። የskin derivative ናቸው ግን skin ጋር associated የሆኑ ናቸው። ስለዚህ ሶስት ናቸው ማለት ነው። skin gland እንደገና በሁለት majorly sebaceous gland እና sweat gland ናቸው skin gland ብናቸው። ሌሎች ግን አሉ። ceremonious gland የጆሮ ላይ የሚገኘው ይሄ cook የሚያመርተው ግላንድ ሰርሞኒስ ግላንድ፣ ሌላው ማማሪ ግላንድ ይሄ ደግሞ ጡት አካባቢ። ስለዚህ ሞዲፋይድ አፖክሪን ሲዩት ግላንድ ኢዝ ኮልድ ማማሪ ግላንድ ይባላል ማለት ነው። ስለዚህ አሁን እዚህ ጋር እነዚህ ሶስቶችን ሄር ኔል እና ግላንድ እንይካልነ እንደምታዩት ይሄ ሄር ነው። ይሄ ቀጥሎ ወደ ላይ የወጣው ሄር ነው። ይሄ የሄሩ ፎሎኪል ተብሎ የሚጠራው ነው። ውስጡች ሄር በልብ ትባላለች። ይሄ ኖርማሊ ሩት ነው። ይሄ ደግሞ ሻፍት ነው። ስለዚህ ሄር ይሄን ይመስላል። ሌላው ከሄር ጋር ታይዞ ይሄ እንደምታዩት ሄር ከሆነ ከሄር ጋር ታይዞ እንደዚህ የሚመስል አለ ግላንድ ወደ ሄር ፎሎኪል ፈሳሹን ድሬን የሚያደርግ ይሄ ደግሞ ምን ይባላል? ሴባሼስ ግላንድ ይባላል። ስለዚህ ሴባሼስ ግላንድ ሪሌትድ ዊዝ ሄር ነው። በሌላ አባባል ይሄ ነው ማለት ነው። ይሄ ሴባሼስ ግላንድ ነው ድሬን የሚያደርገው ወደ ሄር ፎሎኪል ነው፣ ዘው ወደ ሻፍት ነው ድሬን የሚያደርገው። ዘይ ሻፍትን የማለስለስና ዘ ሰርፌስ ኦፍ ዘ ኤፒደርሚስ የማለስለስ ስራ ይሰራል ሴባሼስ ግላንድ ምንለው። ስዊት ግላንድ የሚባል ደግሞ እነዚህ ናቸው። ስዊት ግላንድ ይባሉት እንደምታዩት እነዚህ እንደዚህ ብለው ወደ ውጭ የሚወጡ ናቸው። ራሳቸውን ችለው ወደ ስኪን ሰርፌስ ነው የሚወጡት። እነዚህ ከሆነ ስዊት ግላንድ ነው። ስፔሻሊ ሜሮክሪን ወይም ኢክሪን ስዊት ግላንድ ብለን የምንጠራቸው እነዚህ ናቸው፣ ሜሮክሪን ወይም ኢክሪን ስዊት ግላንድ። ይሄኛው ግን አፖክሪን ስዊት ግላንድ ነው። ድሬን የሚያደርገው ማን ነው? ይሄኛው የሴባሼስ ግላንድ ነው። ድሬን የሚያደርገው ወደ ሄር ፎሎኪል ነው። ሁለተኛው ታይፕ ደግሞ አፖክሪን የሚባለው ነው። አፖክሪን የሚባለው ስዊት ግላንድ ደግሞ እዚህ ባይኖርም ምንድን ነው የሚያደርገው እዚህ ጋር እንደዚህ ጥምጥምጥም ያለ ልክ እንደ ሜሮክሪን ሆኖ ቀጥታ ደግሞ ድሬን የሚያደርገው ወደ ሄር ፎሎኪል ነው ማለት። ስለዚህ ወደ ሄር ፎሎኪል ድሬን የሚያደርግ ስዊት ግላንድ አለ፣ ቀጥታ ወደ ሰርፌስ የሚያደርግ ስዊት ግላንድ አለ ሜሮክሪን ማለት። ሌላው ወደ ሄር ፎሎኪል ደግሞ ቀጥታ ዳይሬክትሊ ደግሞ ድሬን የሚያደርገው ደግሞ ሴባሼስ ነው ማለት። ስለዚህ ይሄን ይመስላሉ። ዲፕሊ ገብተን ስናይ እንግዲህ ሄር እናስቀድመዋለን። ሄርን ስናይ ሄርስ አር ሎንግ ፊላሜንተስ ፕሮጀክሽንስ ኮንሲስት ኦፍ ኬራቲናይዝድ ኤፒደርማል ሴልስ። እንግዲህ ኢፒደርማል ሴል ሆነው ኬራቲናይዝድ ኢፒደርማል ሴል ነው የያዙት። ኬራቲናይዝድ ብቻ መሆንም ሳይሆን ሃርድ ኬራቲን ነው የያዙ። ኔል ሄር ሃርድ ኬራቲን ነው የያዙት ማለት ነው። ኬራቲን ራሱ ሃርድ ነው። ስለዚህ ፋውንድ ኦልሞስት ኤቭሪዌር ኦን ዘ ቦዲ። እንግዲህ ጸጉር ማይገኝበት የሰውነታችን አካል የለም፣ ኤቭሪዌር ኢን ዘ ቦዲ ይገኛል። ማይገኝበት ፓልም፣ ሶል፣ ሊፕ እና ፖርሽን ኦፍ ኤክስተርናል ጄኒታሊያ። ፖርሽን ኦፍ ኤክስተርናል ጄኒታሊያ ማለት ግላንስ ፒነስ ማለት ነው። ግላንስ ፒነስ ስንል የፒነስ ጫፉ አካባቢ ጸጉር አይበቅልበት። ስለዚህ ግላንስ ፒነስ አንድ፣ ሊፕ ከንፈር ሁለት፣ ሶል እና ፓል ውጭ ሌላው በሙሉ ጸጉር ይኖራል ማለት ነው። ስለዚህ ሞስት ኦፍ ሄርስ ኦን ዘ ሂውማን ቦዲ አር ኦን ዘ ጀነራል ቦዲ ሰርፌስ ራዘር ዳን ዘ ሄድ። ብዙ ጊዜ ብዙ ጸጉር በሚሊየን ወይም በሺዎች የሚቆጠር ጸጉር የሚገኝ የሚመስለን ጭንቅላት ላይ ብቻ ነው የሚመስለን እና ምንም እንኳ የጭንቅላት ሞር ፒግመንትድ የሆነ ጥቁር የሆነና ርዝመት ያላቸው ጸጉር ጭንቅላት ላይ ቢወጣም ግን ሰውነታችን ጋር ያለው ብዙም ባይታየንም
እንትኑ ግን ብዛቱ ግን አጠቃላይ ከሰውነታችን ያለው ከጸጉራችን እንደሚበልጥ ነው። የጸጉር ብዛት ከሰውነታችን ያለው ከጸጉራችን እንደሚበልጥ ነው። የሰውነታችን ጸጉር ከጭንቅላት ጸጉራችን ይበልጣል ማለት ነው። ስለዚህ the keratin in both hair and nails hard ቅድም የተናገርኩት ይሄ ነው። hard keratin ነው። ስለዚህ ስኪንም ሁሉም keratin አላቸው፣ ግን hair እና nail ግን hard keratin ያላቸው ማለት ነው። ለዛም ጸፍር ራሱ ጠንካራ ነው አይደል? hair is made by living hair follicle. hair is made by the living hair follicle in the region known as hair matrix. by the way hairን produced የሚያደርገው ቦታ hair matrix ነው የሚባል። hair matrix ደግሞ within hair follicle ውስጥ ይገኛል ማለት ነው። ስለዚህ እንደምታዩት አሁን ይሄ ሻፍት ነው፣ ይሄ ሩት ነው፣ ይሄ ደግሞ ውስጡ በልብ ይባላል። አሁን በልብ ምንላት ይችላል። አሁን ይሄ ደግሞ hair follicle ነው የውጨኛው። within hair follicle እዚህ ውስጥ አጭ area hair matrix ትባላለች። hair matrix ጸጉር የሚያድግበት ቦታ ነው። hair matrix አካባቢ melanocytes የሚባል ሴሎች አሉ። እነዚህ ሴሎች የጸጉሩን ፒግመንትም ይወስኑታል። ስለዚህ hair matrix ነው ፕሮሊፌት ያደረገ ጸጉሩን እንዲያድግ የሚያደርገውና ለዛ ነው ብዙ ጊዜ ሰዎች ጸጉራቸው ነጭ ሲሆን ቀለም በሚቀቡት ጊዜ ከሳውለ ሳምፕናም በኋላ ይሄ ሲያድግ ታችኛው ነጭ ይሆናል። ምክንያቱም ችግሩ ያለው ላይ ሳይሆን ከታች ላይ ነው። በጄኔቲክ ምክንያት ሊሆን ይችላል፣ በጂናል ሊሆን ይችላል። በተለያየ ሪዝን እዚህ አካባቢ ያሉ melanocytes እንትን ሜላኒኖሳይቶቹ በተለያየ አካባቢ ሲጎዱና ሜላኒን ማምረት ሲያቆሙ የጸጉር ከለሩ ጥቁር የሚባለው ከለር ሳይዝ ይወጣል ማለት ነው። ስለዚህ ይሄ ነው። next is about the function of hair. ወደ function of hair ስንመጣ የመጀመሪያው function እንግዲህ protection ነው። hair ያው የመከላከል ስራ ይሰራል። heat retention heat ከስካልፕ ያለው heat እንዳይወጣ ያደርጋል። prevents the loss of conductive heat from the scalp to the surrounding hair. loss of conductive heat from the scalp to the surrounding hair ማለት ያው እንዳይወጣ ያደርጋል። heat lose እንዳይሆን ያደርጋል። ያው heat retention ከሚለው ጋር ይመሳሰላል። ሌላው facial expression ነው ይጠቅማል። ጺም አካባቢ ያለ facial expression very important. facial expression ያው አንዳንዴ ሰው እንትን ጸጉሩ ራሱ የሆነ ነገር ያሳያል። አንዳንዴ ጸጉር ቡፍ የሚልበት ያለ፣ አንዳንዴ ደግሞ እንትን ጸጉር ራሱ facial expression ይገልጻል። ሌላው ሴንሰሪ ሪሴፕሽን ነው። ጸጉራችን በምንዳሰስበት ጊዜ የሆነ ስሜት ይሰማናል አይደል? ያ ሴንሰሪ ሪሴፕሽን ውስጡ ጋር ጸጉር ውስጥ ላይ ሴንሰሪ ነርቭ እንዲንኮች ስላሉት ነው። ሴንሰሪ መቀበል ይችላል። በምንዳሰስበት ጊዜ ደስ የሚል ስሜት ሊኖረው ይሰማናል። ያ ሴንሰሪ ሪሴፕሽን ነው ማለት ነው። ባይኖር ኑሮ አንድ ሰው ጸጉራችን ሲነካን ሰው እንደ ነካን ላናስብ እንችላለን ማለት ነው። ስለዚህ እነዚህ በሙሉ የጸጉር በመኖሩ የምንጠቀማቸው ጥቅሞች ናቸው ማለት ነው። ሌላው ካይንድስ ኦፍ ሄር ነው። ሄር ሶስት አይነት ሄር አለ እንግዲህ በዋናነት። አሁን ዱሪንግ አወር ላይቭስ አንድ ሰው በህይወት ዘመኑ ሶስት አይነት ሄር ይኖረዋል ማለት ነው። የመጀመሪያው ታይፕ ሄር ላንጎ ሄር ለምንጠራው ነው፣ ላንጎ ሄር ምንለው ነው። ይሄ ላንጎ ሄር ምንለው ኢትስ አ ፋይን ሲልክ ፌታል ሄር ዳት አፒርስ ዱሪንግ ዘ ላስት ትራይሚስተር ኦፍ ዲቨሎፕመንት። ይሄ ደግሞ ምንድነው አንድ ሰው በእናት ሆድ ውስጥ ያለ ፌታል ፔሪድ ውስጥ ያለ የሚያበቅለው ጸጉር ነው ላንጎ ሄር የሚባለው። ብዙ ጊዜ የመጀመሪያው 3 ወር ፈርስት ታይምስተር ይባላል። ቀጣይ 3ኛው ሰከንድ ታይምስተር ዘን ሰርድ ምንለው ከ6 ከ9 ያለውን ነው። ከ6 ከ9 ባለው የሚያበቅለው የጸጉር አይነት ይሄ ላንጎ ሄር ይባላል ማለት ነው። ሌላው ቪለስ ሄር የሚባለው ነው። ይሄ ደግሞ እንደተወለደ አካባቢ ህጻናት ላይ ያለው ሄር ነው። ሾርት ፋይን ሄር ዛት ሪፕሌስ ላንጎ ሄር። አንድ ህጻን ስለዚህ ከተወለደ በኋላ ያ ጸጉር እንትን ብሎ ሌላ አዲስ ጸጉር ይተካል። ያ ጸጉር ቪለስ ሄር ይባላል ማለት ነው። ላንጎን የሚተካው ማለት ነው። ስለዚህ ብዙ ጊዜ የምናገኘው ይሄን ችልድረን ላይ ነው፣ ህጻናት ላይ ነው ምናምን ማለት ነው። ይሄ ቪለስ ሄር የሚለው የምናገኘው ህጻናት ላይ ነው ማለት ነው። ሌላው የታይፕ ምንድን ነው የምንለው የተርሚናል ሄር የምንለው ነው። ይሄ ተርሚናል ሄር ብለን የምንጠራው እንትን ተርሚናል ሄር ብለን የምንጠራው ኢትስ አ ኮርስ ኤንድ ፒግመንትድ ኤንድ ሳምታይምስ ከርሊ የሆነ የጸጉር አይነት ነው። ስለዚህ ይሄ ጸጉር ኤክሴፕት ኢን ሞስት ኢልደድ ፒፕል ብዙ ጊዜ ፒግመንትድ የሚለው ምንድነው ይታወቃል። የአደልት ሰው በተለይ ከ10 እስከ 40 ምናምን ያለበት ሰው ላይ ጸጉሩ ጥቁር ነው የሚሆነው፣ ፒግመንትድ ነው የሚሆነው። ግን ያረጁ ሰዎች ላይ ነጭ ሊሆን ስለሚችል ነው ኤክሴፕት ያለው። ስለዚህ ፒግመንትድ የሆነ ጸጉር ኮርስ ጠንከር ያለ ጸጉር ይኖረዋል ተርሚናል ሄር ምንለው። ይሄ ደግሞ ወደ ትልቅ ሰው አካባቢ ያለው ማለት ነው። እነዚህ ደግሞ ስካልፕ ሄር የጭንቅላት ጸጉር ማለት ነው። አግዚለሪ ሄር
አክዚላ ላይ የሚገኘው ብብት ለምንጠራው ፑቢክ ሄር፣ ይሄ ደግሞ ፑቢክ አካባቢ ጄኒታል አካባቢ የሚገኘው ነው። ኤብሮው፣ ይሄ ኤብሮው የሚባለው ደግሞ ቅንድ የምንለው፣ ኤላሽ ሽፋሽፍት፣ የአይን ሽፋሽፍት ምንላቸው፣ እና ሄር ኦን ኤክስተርሚቲስ፣ ኤክስተርሚቲ ያለው ሄር። እነዚህ ከለራቸው ራሱ ጥቁር ነው አይደል፣ ፒግመንትድ ነው። እና እነዚህ ሄሮች ተርሚናል ሄር ብለን የምንጠራቸው ማለት ነው። ተርሚናል ሄር ብለን የምንጠራቸው እና አደልት ላይ ነው ብዙ ጊዜ የሚገኙት ማለት ነው። ማለት ከችልድረን በላይ ላለው ማለት ነው። አደልት ሲባል በክላሲፊኬሽን ከአርባ በላይ ብላችሁ እንዳትዙት። ስለዚህ ክላሲፋይድ ኢንቱ አንጎራ ኤንድ ዲፊኒቲቭ ሄር፣ ይሄኛው ተርሚናል ሄር የምንለው ወደ አንጎራ ሄር ና ዲፊኒቲቭ ሄር በመባል ይከፈላል ማለት ነው። ሌላው እንድናይ የምፈልገው ዘ ስትራክቸር ኦፍ ሄር ነው። ሄር ስትራክቸር በሶስት እንከፍለዋለን፣ ፓርትስ ኦፍ ሄር ማለት ነው። ሻፍት፣ ሩት ና በልብ ብለን እንከፍለዋለን። ሻፍት የምንለው ይሄ ኤፒደርሚስ ነው ብለን ብናስብ ከኤፒደርሚስ በላይ ያለው በእጃችን የምነካው የሚታየን ፓርት ሻፍት ተብሎ ይጠራል። ከዛ ዊዝን ስካልፕ ያለው ወይም ደግሞ ቆዳችን ውስጥ ያለው ውስጥ ላይ ያለው ደግሞ ሩት ተብሎ ይጠራል ማለት ነው። ሩት ይባላል። በልብ ምንላት ደግሞ እቺ ውስጠኛዋ እቺ ነጭዋ ብጥ ያለችው እቺ ነጭ ምናምን የምታየና እቺ ፓርት በልብ ብለን እንጠራታለን ነው። በልብ ብለን እንጠራታለን። ሶስት ፓርት አለው ሄር ማለት ነው። ስለዚህ አሁን ሻፍት የሚለውን እንየው። ላይ ያለውን ሻፍት የሚለውን በምናይበት ጊዜ ቪዚብል ፖርሽን ምናየው ከስኪናችን የወጣው ፓርት ነው ሻፍት የምንለው። ሶስት ሪጅኖች አሉት። ሜዱላ የውስጠኛው ፓርት ሜዱላ ይባላል። መሀለኛው ፓርት ደግሞ ኮርቴክስ ይባላል። የውጭኛው ፓርት ኩቲክል ይባላል። ይህን እናያለን ኔክስት ፒክቸር ላይ። ስለዚህ ይህን ክሮስ ሴክሽን አገ እናያለን። ስለዚህ አሁን ሻፍትን እዚህ ጋር ያለ ሩትንም አይተናል። ይሄኛው በልብ ነው ብለናል። በልብ ውስጥ ደግሞ ማቴክስ አለ ዘሆል። ይሄ ደግሞ ሸፍነት የሚገኘው ደግሞ ሄር ፎሎኪል ይባላል ማለት ነው። እዚህ እንደ ቅድም ስናገር እንደነበርኩት ከሄር ጋር አሶሼትድ የሆነና ወደ ሄር ፎሎኪል ድሬን የሚያደርግ ከዛም ደግሞ ሻፍቱን የሚያጥብ ወይም ደግሞ ሻፍቱን ቅባት ነክ ነገር የሚቀባና ሰርፌስ ኦፍ ኤፒደርሚስ የሚያለሰልስልን ሴባሼስ ግላንድ ብለን እንጠራዋለን። ኦል እንት ብዙ ጊዜ እንት ኦልዌይስ ሪሌትድ ዊዝ ሄር ነው፣ ከሄር ፎሎኪል ጋር ተያይዞ ነው የምናገኘው ማለት ነው። ስለዚህ ሻፍትን አየነ። ሩትን ደግሞ ስናይ ሩት ስንል እንዳልኳችሁ ዊዝን ዘ ስኪን ነው። እዚህ ከስከ በስኪን ውስጥ ያለው ፓርት ይሄ ሩት ተብሎ ይጠራል። በልብ ስንል ደግሞ የዘ ኢንላርጅድ ቤዝ ኦፍ ዘ ሩት ዊዝን ዘ ሄር ፎሎኪል፣ ቅድም እንዳልኩት ይሄ ኢንላርጅድ ፓርት የበጥ ያለው ፓርት ዊዝን ፎሎኪል ላይ ያለው በውስጡ ማቴክስ ነው የያዘው ፓርት በልብ ይባላል። ስለዚህ ሄር ግሮዝ የሚኖረው ሄር ራሱን መልቲፕላይ የሚያደርግበት ቦታ ሄር ማቴክስ ይባላል ማለት ነው። ስለዚህ ሶስት ፓርቶችን አየን። ሌላው እንትኖችን እንይ። አሁን ሻፍት በሶስት ይከፈላል ብለን ኩቲክል፣ ኮርቴክስ እና ሜዱላ ብለናል። እነዚህን ነገር እንያቸው። ስለዚህ አሁን ይሄ ሄር ነው ብለናል። ሄር ነው ይሄ፣ ሄር ምስል ነው። እዚህ ጋር ብንቆርጠው ሻፍት ላይ እንቆርጣለን። እዚህ ጋር ሻፍት ላይ የተቆረጠው ይሄ እናያለን። ግን እታች በልቡ ላይ ወይም ሄር በልቡ ላይ ወይም ደግሞ እንትኑ ይሄ ሄር ፎሎኪው ላይ ብንቆርጠው ምን አይነት ሴክሽን ይኖረዋል የሚለው እንየው። አሁን ይሄ በምናይበት ጊዜ እንደምታያት እቺ ቅርጽ እታች ያለችው በልብ ተብላ የምትጠራው እችነች ብጥ ያለችው ፓርት ማለት በውስጥ እንግዲህ ምን አለ አብሮ ከበልቡ ጋር ምን አሉ? ይሄ ሜላኖሳይት የሚባል ሴሎች፣ እነዚህ ሜላኖሳይት የሚባል ሴሎች አሉ። እነዚህ ሜላኖሳይት አዲስ ሄር በሚፈጠርበት ጊዜ በሚያድግበት ጊዜ ፒግመንቱን የሚሰጡት ጥቁሩ ነው እንዲወጣ ፒግመንቱ የሚሰጡት ናቸው የሜላኖሳይት የምንላቸው። ሌላው ሄር ፓፒላ የሚባል አለ ውስጥ ላይ በልቡ ይሄ ነው። ማቴክሱም እዚህ ውስጥ ነው ያለው። ሄር ፕሮዲስ የሚደረገው መልቲፕላይ የሚደረገው እዚህ ጋር ነው ማለት ነው። ሌላው እንዳልኳችሁ ማቴክሱ ይሄ ነው። ሌላው የእንትኑ ይሄ ሰብኩታኒስ ነው የምፈልገውም። አሁን እዚህ ጋር ነው የምንሄደው። ላየሮችን በምናይበት ጊዜ እዚህ ጋር ምን አለው? ለምሳሌ ከፍ ስንል እዚህ ጋር ሜዱላ አለ። ከዛ ይሄኛውና ይሄኛው ደግሞ ምን ብለን እንጠራዋለን? ኮርቴክስ ብለን እንጠራዋለን። ሜዱላ ኮርቴክስ፣ መሀለኛው ስለሆነ ኮርቴክስ። ከዛ ደግሞ እች ነጯንና እችኛዋን ምን ብለን እንጠራታለን? ኩቲክል ብለን እንጠራታለን ማለት ነው። ስለዚህ እችንናችን ኮርቲክል እንላታለን፣ እችንናችን ኮርቴክስ እንላታለን፣ የውስጠኛችን ሜዱላ እንላታለን ማለት ነው። ከዛ ከዛም ሲቀጥል ይሄኛውና ቀጥሎ ይሄኛው ላየርና ይሄኛው ላየር ሁለቱ ላየር በአንድ ላይ ኢንተርናል ሩት ሽዝ ተብሎ ይጠራል። ይሄኛውና ይሄኛው ደግሞ ኤክስተርናል ሩት ሽዝ ይባላል። እቺ ሰማያዊያ ደግሞ ግላሲ ሜምብሬን ትባላለች። እቺ ሰማያዊያ ግላሲ ሜምብሬን ትባላለች። ከዛ አውተሩ ይሄ የምታዩት ይሄ አውተር ፓርቱ ኮኔክቲቭ ቲሹ ሽዝ በመባል ይታወቃል። ይሄ ፓርት ማለት ነው። ይሄና ይሄ ኮኔክቲቭ ቲሹ ሽዝ ይባላል ማለት ነው። ስለዚህ አሁን እንደዚህ ሆሪዞንታል ሴክሽን ከት ብናደርገው
አሁን በስፋት ይታየናል ማለት ነው። ይሄም ተመሳሳይ ነው። እዚህ ጋር ምንድነው የሚኖረው? ይሄ ውስጡ ቅድም ሳወራ እንደነበረው የውስጡ ሜዱላ ነው የሚባለው። አዛ ቀጥሎ ይሄ ቀጥሎ ይሄና ይሄ ደግሞ ያው ኮርቴክስ፣ ይሄ ሰርክል ኮርቴክስ ብለን ነው የምንጠራው። ከዛ ሜዱላና ኮርቴክስ፣ ከዛ ኩቲክል ነው። ኩቲክል ብለን የምንጠራው ደግሞ ይሄ ነጩ ላየር ነው ኩቲክል ብለን የምንጠራው። ከዛ ከኩቲክል ሲቀጥል ከኩቲክል ስንቀጥል ምንድነው ኢንተርናል፣ እችኛዋ እንደምታዩት ኢንተርናል ሩትሽዝ ትባላለች። ከዛ ደግሞ ይሄኛው ፓርት ኤክስተርናል ሩትሽዝ ይባላል። ከዛ እችኛዋ መስመር ግላሲ ሜምብሬን ትባላል። ይሄ ኮኔክቲቭ ቲሹዝ ነው ማለት ነው። ስለዚህ በሌላ አባባል ግን ከኢንተርናል ሩትሽዝ እስከ ውጭ እስከ ኮኔክቲቭ ቲሹዝ ድረስ ያለው ሄር ፎሎኪል ለምንጠራው ነው ማለት ነው። ሄር ፎሎኪል ለምንጠራው ነው። ግን ላየሮቹ የሻፍት ላየር ምናቸው፣ ኩቲክል ኮርቴክስ ሜዱላ ምናቸው፣ ግን እዚች እስከዚህ ድረስ ያለችው ናት ማለት ነው። ሻፍት ላየር ለምንጠራው ይሄን ካየን ሌላው እንግዲህ ስኪንን አየን ዘሆን፣ ከዛ ሄርን አየን። አሁን ደግሞ ሶስተኛው ኔል ነው ማለት ነው። ኔል ያው ጥፍር ነው። ስኬል ላይክ ሞዲፊኬሽንስ ኦፍ ዘ ኤፒደርሚስ ዳት ፎርም ኦን ዘ ዶርሳል ሰርፌስ ኦፍ ዘ ቲፕስ ኦፍ ዘ ፊንገርስ ኤንድ ቶይስ። ፊንገር እንግዲህ የእጅ ጣትና እግር ጣት ላይ ቲፕ ጫፍ ላይ ዶርሳል ማለት በጀርባ ማለት የሚገኝ የኤፒደርሚስ ሞዲፊኬሽን ወይም ደግሞ ከኤፒደርሚስም ስትራተም ኮርኒየም የሚባለው ሞዲፊኬሽን ኔል ብለን እንጠራዋለን ማለት። ስለዚህ ኔል የምንለው ይሄኛው ነው። ይሄኛው ነጩ ነው የሚታየው፣ ከቆዳችን ተርፎ የሚገኘው ፍሪ ኤጅ ይባላል። እንዳለ ሞር ኔል ቦዲ ይባላል፣ ኔል ግሩቭ ይባላል። ይሄ ነጯ ደግሞ ሉኑላ ትባላለች። ከዛችኛዋ ደግሞ መስመር መስላ የምትታየው ደግሞ እሱ ኢፖንኬም ወይም ኩቲክል ተብላ ትጠራለች ማለት ነው። ስለዚህ ቅድም ደርኳቸው እቺ ፍሪ ኤጅ ነች፣ እቺ ቦዲ ነው፣ ይሄኛው ደግሞ ኢፖንኬም ወይም ኩቲክል ነው። ይሄ ፕሮክሲማል ኔል ፎልድ ይባላል ይሄ ላይኛው። ከዛ ይሄ ማይታየነ ፓርት ውስጥ የገባው ይሄ ኔል ሩት እንለዋለን ማለት ነው። ይሄኛው ቦዲ ነው። ከዛ ይሄ ውስጠኛው ይሄ ፓርት ደግሞ ኔል ማቲክስ ብለን እንጠራዋለን። አሁን ከጥፍር የሚያድገው ከጫፍ ነው ከታች ከሩት ነው ብንባል፣ ያው ከሩት ነው የሚያድገው ከዚህ ነው የሚያድገው፣ እያደገ ይመጣል ማለት ከሩቱ። ግን ሩቱን ደግሞ እንዲያድግ የሚያደርጉት እነዚህ ናቸው፣ ሄርፍ ኔል ማቲክስ ናቸው። ኔል ማቲክስ ማለት ኒው ሴል ይፈጠሩና ትራንስፎርምድ የሚሆንበት ቦታ ኔል ማቲክስ ነው። ስለዚህ ኒው ኢፒደርማል ሴሎች ተፈጥረው ከዛ ትራንስፎርምድ ሆነ ወደ ማን ይቀየራሉ? ሩቱ እንዲያድግ ያደርጋሉ። ከዛ ወደ ላይ ነው የሚያድገው ማለት ነው። ስለዚህ ይሄ እንደምታዩት የአጥንቱ ነው፣ ይሄውን ዲስታል ፋሊንክስ ምንለው የጣታችን አጥንቱ ፓርቱ ነው። ስለዚህ ይሄን ይመስላል ኖርማሊ ይሄን ነው የሚመስለው። ስለዚህ ፕሮቴክት ዘ ኤክስፖዝ ዲስታል ቲፕስ ኤንድ ፕሬቨንት ዳሜጅ ኦር ዲስቶርሽን ዱሪንግ ካችንግ ኤንድ ግራስፒንግ። ይሄ ምንድን ነው? ፕሮቴክት ኤክስፖዝ ዲስታል ቲፕስ ማለት አሁን ለምሳሌ ጥፍር ባይኖረና የሆነ ነገር ስንሰድ ቀጥታ ጥፍር እንትን ቆዳችን ይጎዳል ማለት እና አንዳንድ ነገሮችን ይከላከልልናል ማለት ነው። ፕሬቨንት ዳሜጅ እንደገና ዲስቶርሽን በምንዝበት ና ስለዚህ የኔልስ ላይክ ሄር ሞዲፋይድ ስትራተም ኮርኒየም ኦፍ ዘ ኤፒደርሚስ ዊዝ ሃርድ ኬራቲን። ቅድም እንዳልነው ኔልና ሄር ሞዲፋይድ ስትራተም ኮርኒየም ኦፍ ዘ ኤፒደርሚስ ዊዝ ሃርድ ኬራቲን ነው። እንግዲህ ስትራተም ኮርኒየም ነው ዘ አውተር ላየር ኦፍ ስኪን ነው ማለት ነው። ያው ውጭኛው ላየር ኦፍ ኤፒደርሚስ ነው፣ የእሱ ሞዲፋይድ ናቸው። ከዛ በውስጣቸው የሚገኘው የኬራቲን ታይፕ ሃርድ ኬራቲን ነው። ስለዚህ ጠንካራ ይሆናሉ ማለት ነው። ስለዚህ ይሄ ነው ስትራክቸርስ ኦፍ ኔል በምናይበት ጊዜ የመጀመሪያው ኔል ቦዲ ነው። ኔል ቦዲ የምንለው እዚህ ጀምረ እስከዚህ ከነጭ እስከ ነጩ ድረስ ነው። ስለዚህ የኔል ቦዲ የምንለው ቪዚብል ያው የምናነካው ፓርት ነው። ፍሪ ኤጅ አፒርስ ዋይት። ይሄ የኔል ቦዲ ይሄ ፍሪ ኤጅ ማለት ከቆዳውና የቆዳችን ወይም ደግሞ እስኪናችን አልፎ ፓርት የሚሄደው ፓርት ፍሪ ኤጅ እንለዋለን። ዘ ቦዲ ኤንድ ኔል ቤድ አፒር ፒንኪሽ ቢኮዝ ኦፍ ዘ አንደርላይንግ ቫስኩላር ቲሹ። ስለዚህ ዘ ቦዲ ኤንድ ኔል ቤድ ማለት ይሄ ነው ቦዲው። ኔል ቤድ ምንለው ደግሞ ስር ያለው በውስጥ ስር ያለው ነው። ይሄ በሌላ አባባል ይሄ ማለት ነው። ኔል ቤድ ምንለው ይሄኛው ነው። እንደምታዩት ቀይ ነው ማለት ቆዳችን ነው ወይም ፓርቱ ነው፣ ኤፒደርሚስ ፓርቱ ነው ቀይ ሆኖ የሚታየን። ስለዚህ ብለድ ቪዝሎች አሉ። ስለዚህ ብለድ ቪዝሉ ስላሉ ያን የዛ ሪፍሌክሽን ጥፍራችን ምንድን ነው የሚያደርገው ፒንክሽ ከለር ፒንክ ከለር እንዲኖረው ያደርጋል ማለት ምክንያቱም ጥፍሩ አንደርላይንግ የሆነውን ከለር ስለሚይዝ ማለት ነው። ስለዚህ እንደዚህ አይነት ከለር ይኖረዋል። ቀጥሎ ኔል ሩት ነው። ኔል ሩት የምንለው እዚህ ጀምራ እስከዚህ ድረስ ያለው ማናያት ፓርት እቺ ኔል ሩት እንላታለን። ኢት ኢስ ፕሮክሲማል ፓርት ኤንድ ከቨርድ ባይ ፕሮክሲማል ስኪን ፎልድ። ይኸው እንዳልኳችሁ የስኪን ነው። እችኛዋ ደግሞ ይሄ ፓርት ፕሮክሲማል ስኪን ፎልድ የምንለው ነው። በዚህ ከቨር ተደርጎ የሚገኘው ሩቱ ለምንጠራው ነው። ኔል ግሮውዝ ኦሪጂኔትስ ፍሮም ዘ ሩት።
ሴልስ ቢኬም ኬራቲናይዝድ አሁን ቀደም እንዳልኩት ኔል ከዚህ ከጫፍ ሳይሆን የሚያድገው ከታች ነው የሚያድገው ከሩቱ ነው የሚያድገው ከሩቱ ቀጥሎ ያሉ ሴሎች ኔል ማትሪክስ ይባላል ያ ኔል ማትሪክስ ሴሎቹ ፕሮሊፌሬት ያደርጋሉ ሴሎቹ ከተፈጠሩዋል ኬራቲን ትራንስፎርምድ ነው ወደ ሃርድ ኬራቲናይዝድ ይፈጥ ቼንጅ ይሆናሉ ዘን ሩቱን ፎርም ያደርጋሉ እዛ ያደገ ነው የሚያጠው ስለዚህ ከታች ነው የሚያድገው ማለት ነው ስለዚህ ይሄን ይመስላል ስለዚህ እቺ ደግሞ እቺ መስመር የምትመስለው ነገር ኢፖንኪዮም ኩቲክል ትባላለች እሷም የ እንትን የስታተም እንትን ፎልድ ነች የኤፒደርሚስ ላይ ራንዱ ፎልድ ነች ማለት ነው አሁን ኤክስ ላይ እናታለን ስለዚህ እንደ ይሄ ፍሪ ኤጅ ነው ቦዲ ሉኑላም ትላች ነጫ ነች ስለዚህ ይሄን አይተናል አሁን እቺ እንደምታይተች ውስጥ ላይ የገባው ፓርት ኔል ሩት ይባላል ይሄ ደግሞ ማይታየው ፓርት እንደሆነ እናቃለን እቺ መስመሯ ደግሞ የምትባላለች ኢፖንኪየም ብለናል ይሄ ደግሞ ስትራተም ኮርኒየም ኦፍ ዘ ኤፒደርሚስ ይሄ ደግሞ የኤፒደርሚስ ስትራተም ኮርኒየም ይወክላል ከዛ ይሄ ሉኑላ ምን ነው ደግሞ ነጩ ዋይት ፓርት ኦፍ ዘ ኔል ነው ቴክ የሆነ ይሄኛው ቦዲ ነው ኔል ቦዲ ቪዚብል ፖርሽን ምን ነው ይሄኛው ነው ፍሪ ኤጅ ነው ፍሪ ኤጅ መሆኑን የምናውቀው ከቆዳችን አልፎ ሜዶ ማለት ነው ሌላው እንደምታዩት ይሄኛው ቀዩ ነው የሚታየው ፓርት ይሄ ቤዝ ኔል ቤድ ምን ነውአለን ስኪን ቢለው ዘ ኔል ፕሌት ከኔል ፕሌት በታች ያለው ስኪን ፓርት ነው ማለት ነው ይሄ እንደምታዩት ይሄኛው ኤፒደርሚስ እንግዲህ እስከዚህ ድረስ ነው ያለው ከይሄኛው ደግሞ ደርሚስ ነው እዛ ሃይፖ ያለ ወደ ቦኑ ይደርሳል ማለት ነው ስለዚህ ይሄን ይመስላል የሌላው ኢፖንኬም ሳይሆን ሃይፖንኬም ከተባለ ደግሞ ይሄ ፓርት እዚች ላይ ያለችው ፓርት ናት ይሄ ማለት ኔልን ከስኪን ከፊንገሩ ቲፕ ጋር የሚያጣብቅልን ፓርት ደግሞ ሃይፖንኬም ይባላል ስለዚህ ይሄ ቦኑ ነው ፊንገር ቦን ወይም ፋልኒክስ ብንለው ቦን ነው ሌላው ኔል ማትሪክስ ነው ኔል ማትሪክስ ኢዝ ኤፒቴሊየም ኦፍ ፕሮክሲማል ቱ ዘ ኔል ሩት ይሄ ማለት አሁን ኔል ሩት ይሄ ነው ከሱ ፕሮክሲማል ማለት ከሱ ቀድሞት የሚገኘው ይሄ ፓርት ኔል ማትሪክስ ይባላል ኢት ኮንቴንስ ዲቫይዲንግ ሴልስ which produce new ኔል ሴልስ የያዙ ሴሎች ናቸው ማለት ነው this is about ኔል ስለዚህ ኤግዞክሪን ግላንድን ለብቻ ኔክስት ፓርት እናያታለን ስላዳመጣችሁን እናመሰግናለን በኔክስት ፓርት እስከነገናኝ በሰላም ቆዩልን